ልጆች መካከል ይጀመራል። ተማሪ ሴት ተማሪና ወንድ ደግሞ እረኛ በመሆን ማለት ነው። የሆነች እረኛ ወደዚህ እየዞራል። አንዴ እሷ ደግሞ 9ኛ ክፍል ሆና 10ኛ ክፍል ሆና ማቲክ ተፈታኝ ናት። ከዛ በፊት አንድ ክላስ ይማሩ ነበር። ሲማሩም እሷና እሱ አንድና ሁለት ይወጡ ነበር። ነገር ግን እሱ ከሁለተኛ ክፍል አቋረጠ። እርሜው እየጨመረ ሲሄድ ጉርምስለን እሷ ያው ሁለዚህ በትምህርት ቤት ስትሄድ እኔ በማግድበት አካባቢ ነበር የምታልፈውና አንድ ሰዓት ዝም ብላ ሳታናግረኝ ደናደርክ ምናምን ሳትለኝ አለፈች። እና በግጥም ነገርኳት፣ ምን ጊዜም ታልፋለሽ ምድሪቱን ሳታይ፣ ዛሬ በምን ነገር ነገ ያሳትይ አልኳት። አሁን ለታሳይ ጥላትን ሰጠኸኝ፣ አዋልፌ ያለሁ ዛሬ አስጠልተኸኝ። አሁን እሷ ይህን ያለችኝ ሀይ ስኩል በመሄዷ እና ደግሞ ወደ 11ኛ ክፍል በማለፏ ተንቀባራ ልኮራብኝ እንዳልኩት፣ አሁን ለታ ሄደሽ ወያላው ቢያይሽ ዛሬ ምን ታደርጊ እኔ ላስጠላሽ አልኳት። ከተማሪ ጋር ምንድነው ድርድር? ይቅርታ አድርግልኝ በላሁን ደናደር። እሷም ዘንድሮ እንደማንም ትምህርትሽን ጨረሽ፣ ነገ ትመጫለሽ፣ ነገም እንዳትረግጭ ሸበጥሽን አድርገሽ ከትንሿ ገደል ተወርዳለች። ነገ እባክህ ዝም በል አንተ ነህ ወራዳ። ዘንድሮ እኔ ሳልጎዳሽም ያው ስትሰርበኝ ለመማታት ሞከርኩና ግን አልቻልኩም። እኔ ሳልጎዳሽም አንቺን መትቼሽ ነገ ትመጫለሽ አስር ወርቀሻል። ታዲያ ምን ቸገረሽ? አስርን በወርቅ እኔ ለብሻለሁ የቆሸሸ ጨርቅ። እኔ ያው አርሶ አደር ልብስ ስለለበስኩ ብቻ ልትሰርበኝ አስባ፣ አንቺስ ምን ቸገረሽ የቆሸሸ ብለምስ አላየሽኝም ወይ ቆላ ደጋው ሳርስ አልኳት። እኔ ስለሃለሁ እንደፈለክ እረስ፣ ይልቅ እንበለን እክፉ ሳንደርስ። ያው ጠብ ትፈራለች እሷ ደግሞ እና ምሁር ነገር ልኮን አስባለኝ። ከዛ አንድ ሰዓት ሁለዚህ በቃ ከትምህርት አቀርምና እንዳልኳት ማክሰኞም ተነስተሽ ወደ ትምህርት ቤት፣ ሐሙስም ተነስተሽ ወደ ትምህርት ቤት፣ ሮብም ተነስተሽ ወደ ትምህርት ቤት፣ እናትና አባትሽ ምን ይሻል ቤት አልኳት። ትምህርት ልሄድ ካልፍ አይልኝም ነቢ ትእዛዛቸው ሁሉ ቁጭ ብለሽ አንብቢ። ነገር ግን እኔ ባሳምን ወዲያ ብል ወደ ብል አልቻልኩም። ነገር ግን አሁን አንድ የምፈልጋትን ጥያቄ መናገር ብቻ ነው ያለብኝ። ነግረሽ በዚህ ካልገባሽ ሁሉንም ተይና አልቅኔ ላግባሽ አልኳት። አንተ ዞሮ ባህል ሁሉንም ተወው፣ እኔ የማገባው የተማረ ነው። እሷ እንግዲህ ያው እኔን ለማግባት ፍላጎት የላትም። አሁንም እንግዲህ ይካበዳል አሉ ቋንቋ ኦሮመኛ፣ እኔም ተምሬያለሁ እስከ ሁለተኛ አልኳት። እኔም በእሱ በልጁ ሀሳብ እንትን አልኩና የደሴው የወለው እንግዳና አብረን እንማር እንሄድና አልኩት። እሱም በእኔ ሀሳብ በመሸነፍ ወደ ትምህርት ቤት እሱም 3ኛ ክፍል እኔም 11ኛ ክፍል ተመዘገብ። ከብዙ ዓመታት በኋላ ትምህርታችንን ስንጨርስ ተጋባን። የጋብቻችን ስነ ስርዓት ላይ ጥሪ ተደርጎላቸው የመጡ አርሶ አደሮችና ስራ አጥ ወጣቶችን በማሰለፍ ቃለ መሐላ ሰጠናቸው። መሐላውም እንዲህ የሚል ነበር፤ ሁላችንም ቃል እንግባ፣ ያልተማረ ላናገባ እያን ቃለ መሐላ ሰጠናቸው። ስላዳምጣችሁን ያመሰግናል። እናመሰግናለን። ተማሪዎቹን ከልብ እናመሰግናለን። የእነሱን አርያ ትምህርት መውሰድ ያለባችሁ እጅግ አስተማሪ ነው።